ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች ዛሬ ባበደ ኦንላይን ስራ መጥቼላችኋለሁ። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ፣ የደውል ምልክቷን የሚንኳት። ለቻናሉ አዲስ ካልሆኑ ደግሞ ላይክ በማድረግ ቪዲዮ ሳይጀምር ላይክ በማድረግ አፕሪሺየት አበረታቱኝ ማለት ነው። ጋይሶች በጣም አሪፍ የሆነ ቪዲዮ ነው ዛሬ የምጅላቸው የመጡት። ስዊስት ቲቪ ይባላል። በጣም አሪፍ ነው። ከእናንተ የሚጠበቀው ወይ 500 ብር 5 ዶላር ወይ ደግሞ 10 ሰው ማዘጋጀት ብቻ ነው። 10 ሰው ደግሞ እኛ ማምጣት አንችልም የምትሉ ከሆነ የቴሌግራም ቻናሌን አላም ግሩፔን ፌስቡክ ላይ ጆይን በማድረግ ፖስት ታደርጋላችሁ። እዛ ላይ ፖስት ስታደርጉ ሰዎች ይቀላቀላሉ ማለት ነው። አያሳስባችሁ ማለት ነው። ወደ ስዊስ ቲቪያችን እንገባለን። በጣም አሪፍ ነው። በጣም የሚገርም ስራ ለእናንተ ይሆናል ብዬ ነው ይዤ የመጣሁት። እዚህ ጋር እንደምታዩት ይችን ፕላስ ምልክቷን ነክተን ወደ ኢትዮጵያ እንቀይረዋለን። ወደ ኢትዮጵያ ከቀየር ነው በኋላ መጀመሪያ ላይ ፖን ናምበር እንጽፋለን እዚህ ጋር። ሲቀጥል ደግሞ እችኛዋን ቬሪፊኬሽን እንጽፋለን፣ ፓስዋርድ እንጽፋለን፣ እዚህ ጋር እንደግማለን። ይሄ በእኔ ስትገቡ አውቶማቲካሊ ይመጣላቸዋል ማለት ነው። ስለዚህ አሁን ምንድን ነው የሚሆነው? ቀጣይ ስራችን ሎጊን ይሆናል ማለት ነው። ከዛ ፕላስ ምልክቷን ነክቼ ወደ ኢትዮጵያ እቀይረዋለሁ ማለት ነው። ወደ ኢትዮጵያ እቀይረዋለሁ። እሺ፣ ወደ ኢትዮጵያ ቀይሬ ፓስወርድ የሞላለታለሁ። እንደሚታወቀው ፓስወርድ የሞልቻለሁ፣ ሎጊን እናውለዋለሁ ማለት ነው። የኔ ሊቪል አሁን እናንተ 13 አስገቡ የሚሰጣችሁ ቪአይፒ 0 ነው። ከዛ ዴይሊ ኢንካም 0.20 ሳንቲ ዶላር ነው ኢንካም የምታደረጉት ማለት ነው። ወደ ቪአይፒ እንሄዳለን። የወላችሁ ጋይሶች እዚህ ጋር እንደምታዩት ኮስት 5 ዶላር ነው። ዴይሊ ኢንካም ደግሞ 0.20 ነው። አያችሁ አይደለ? ታይም ደግሞ ሊሚት 365 ደይ ነው። ወደ አንድ አመት ገደብ አካባቢ ማለት ነው። በጣም አሪፍ ነው። ይህ ሳይት ልጅት ነው። ምንም ገንዘብ ዲፖዚት እንዳታደርጉ። 10 ሰው ብቻ አስገቡ። 10 ሰው ቀላል ነው። በቴሌግራም በምንም ኢንቫይት ባልኳችሁ መንገድ ታስገባላችሁ ማለት ነው። አሁን ሁለተኛው ስራችን የሚሆነው ምንድን ነው? ወደ ማይ አካውንት ወደሚለው እንሄዳለን። ከዛ ፕሮፋይል ወደሚለው በተን ላይ እንሄዳለን ማለት ነው። እዚች ጋር ፕሮፋይል የምትሏ ላይ ክሊክ እናረጋታለን። እዚ ጋር ዋሌታችን ልናስገባ ነው፣ ዊዝድሮዋል የምናደርግበትን ዋሌት። ይኸውላችሁ ኢንፑት ዩር ፉል ኔም ይላል። ከላይ እንደሚታወቀው ኔማችን እንጽፋለን። የኔ ስም ቤቢላክ ስለሆነ ቤቢላክ እልለታለሁ። ከታች ደግሞ ኢሜል አድሬስ እንጽፍለታለሁ። ቡክ እሺ፣ በእዛ ዝች ጋር ደግሞ ይህንን ዋሌት አድሬስ እንጽፍለታለሁ ማለት ነው። ከዛ በኋላ አፕዴት እለዋለሁ ማለት ነው። ይኸውላችሁ ከላይ እንደምናየው ሪኮርድ ሰክሰስፉል ሴቭ ብሎኛል ማለት ነው። ማይ አካውንት የምትለውን ድጋሚ ነክቼ ዋሌት የሚለው ላይ እንሄዳለን ማለት ነው። ይህ ማሳያችሁ ዊዝድሮዋል ስታደረጉ ነው። ይሄኛው ሊቭል ቪአይፒ ዋን ሲሆን ዜሮ ሲሆንላችሁ በቀን 0.20 ሳንቲም ዊዝድሮዋል ታደርጋላችሁ። ልክ ይሄኛው እንዳልኳችሁ ቪአይፒ ዜሮ ከሆነ ማይ ዋሌት የምትሏን ትነካላችሁ፣ ዊዝድሮዋል የምትሏን ትነካላችሁ። ከታች ብቻ አማውንት መጻፍ ነው። 3 ብላችሁ አማውንት ዊዝድሮዋል ትሉታላችሁ። ከዛ በኋላ ዊዝድሮዋል ያደርግላችኋል ማለት ነው። ዩ ካን ዊዝድሮዋል ዩር ዌልካም ቦነስ ነው ብሎኛል። ቦነስ መውጣት አይቻልም ነው የሚለው። እናንተ ብቻ እንዳልኳችሁ 10 ሰው አስገቡ፣ ከዛ በኋላ ዊዝድሮዋል ታደርጋላችሁ ማለት ነው። የቻናላችን ቤተሰቦች ይሄ ቪዲዮ ፓርት ዋን ነው። በፓርት ቱ ደግሞ የምመለሰው እንዴት ነው የሰሯትን 0.20 ሳንቲ የሰሯትን ዶላር ዊዝድሮዋል አድርጌ ነው ማሳያችሁ ማለት ነው። በጣም ይጠቅማችኋል ብዬ ያሰብኩት ቪዲዮ ስለሆነ ነው። በፓርት ቱ ደግሞ ቪአይፒ 0 ተሰጥቶኝ ታስኬን ታስክ ሰርቼ ታስክ አሰራሩንም ብር ዊዝድሮዋል አደራረጉንም ልክ ዋሌቴ ላይ የገባልኝንም ሙሉ ፕሮሰሱን ሙሉ አጠቃላይ ማሳያችሁ ይሆናል። አሁን እናንተ ሬጂስተር አድርጋችሁ ሰው ጋብዙ ማለት ነው። ጋይሶች 10 ሰው ጋብዤ በፓርትቱ መለሳለሁ። ዊዝድሮዋል አድርጌ ታክስ ማሰባሰብ አሳያችኋለሁ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ከዛው መልካሙን ልምኝላችኋለሁ። በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አከብራችኋለሁ። ባይ